እውነቴን ነው ያላውቅም ውሸት የኔ ዜማ ከመረረ በልስኳር ቃመ በሸጠ ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁን ያለው እግዚአብሔር ይመስገን ዛሬም እንግዲህ ባበደ ቪዲዮ ተመልሰናል ዛሬ ደግሞ ቢግ ሮባ ኤፒና ኪራላስት እንግዲህ አዲስ ሙዚክ ቪዲዮ ሳይሆን የሆነ ሙዚክ አውጥቷል እሱ ሪአክት እናደርጋለን እንግዲህ ኤፒ ለማታቁት ቢግ ሮባን ለማታቁት እና ኪራላስ ደግሞ እንግዲህ እኔ ሞክሼ ለማታቁት ያልገዛም ለብር ለብር ክብሬና ጠለም ከመር አንገታደፋም ለብር ለብር እንዲ ከሆነ ይገኝ እንግዲህ እነዚህ ሶስት አርቲስቶች አሪፍ አሪፍ ስራ ይሰራሉ እንግዲህ ኮላብ በማድረጋቸው እኔ አሪፍ ነው ላለው እንደዚህ ኮላብ አድርጎ አሪፍ ነው ኮላብ ማድረግ ምናምን ነገር አልተለመደም እኛ ሀገርና ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ አዲስ ቻናል ነው ቀጥታ ወደ ቪዲዮ with the gang andenya nenyo sign dale kanyen alna kale deferin gin chekany no dedeny figure kibrein skal te gafany you know the cats be listening so all hour I'm begun I'm with the gang andenya nenyo sign dale kanyen alna kale deferin gin chekany no dedeny figure kibrein skal te gafany are chintno arasu baka qalal yalech music cover yaregulete graphicsu baka qalal yalech intnat yona simple neger bizu yal takabede hono ጋሪፍ ነው ቢት ፍሎ ምናምን ነገር ገና ከመጀመሪያው ራሱ ሆነ ታውቆኛል you know the cats be listening so all hour I'm begun quoi pour spio my dick these days what ስለዚህ መርታለው ማወራውን በዙአሉ አስተጆችም በየጥጉ ይፈትሙና ስፍነካቸው ተመልከታ ቢያሲሩጡ ማን ነው ይሄን እስቲ ይሄን ሰው ይላውበቀው የመቶ ብር ካርድ ትላለ ለማንኛውም ሮባ ገብታለች አሁን የሮባ ራሱ አጋባባው ምናን ፍሎ አሪፍ ነው ቢካም ግጥም ይገባ ወርኑ ምን ረቡ ምን ቢጂ አስመስላለው ነው ነታው ወይ ቻሉ ከቁምጡይ መስራ ስራ ሁሉ እህ ስቱዲዮ አሰማረ ጂብ ጀማው አንደኛ ነኝ ሳይ ወሰና ላይ ፈላይ ስቲነ ካይ ከፋው ለማራቁ ስሚነ በር በጄ በቃይ ከመፈጀ ወጫን ቢፈታይ ስቲመታይ አይ ካሉንላችሁ ጸባይ ሞንጀናሉ ጨካይ ቢስ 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 እስከተደረስ በቃይ ካሉንላችሁ ጸባይ ሞንጀናሉ ጨካይ ቢስ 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 ዋስ በእስከተደረስ አም ዊዝ ዘ ጋንግ አንደኛ ነኝ ሳይ ሮባ ጨረሰሽ ማለት ነው እዚህ ጋር ሮባ በጣም በቃ ተጫውተዋለች የሚባላጭውታለ አሪፍ ነው በቃ የጌንግ ሙድ ምናምን ቫይቡን አምጥተዋለሽ ምናምን ለካኔን አለና ካለ ደፈረኝ ግን ጨካኝ ሎደደኝ ፍቅር ክብሬን እስካል ተጋፋኝ you know the cats be listening so all hour I'm begun I'm with the gang አንደኛ ነኝ ወሳኝ ለካኔን አለና ካለ ደፈረኝ ግን ጨካኝ ሎደደኝ ፍቅር ክብሬን እስካል ተጋፋኝ you know the cats be listening so all hour I'm begun all hour I'm in begun አትድረስብኝ እንደነፋሶ ዲወዲያ እቺ ደግሞ ማናት ኪራላስት ጀመር ከስሙ ትረዳለህ ኪሩቤል የተባሉጮች እንዳለ የሆነ አላቸው ብቻ የሆነ ቫይብ አላቸው እና እዚህ ጋር ማን ነው የተረበው የሆነ እዚህ ጋር ተረባ ነገር ነው ኪራን በቃኝ አላወራም እኔም በቃኝ እሺ አትድረስብኝ እንደነፋሶ ዲወዲያ አትበልብኝ አታነሳስተኝ ከሌላው ልጃቱን ብኝወዶናቸው ወንድሞቼ ድሮ ነው ሚያቆኝ አይ አይደለሁም እኔ ከዚህ መንደር ግን ሀረር አዲስ ደራይት ሞታሉ ጀለሶች ያምናሉ እዴ አይደለሁም እኔ ከዚህ መንደር ሀረር የሀረር ልጅ ናት ማለት ነው ኪራላስት አይደለሁም እኔ ከዚህ መንደር ግን ሀረር አዲስ ደራይት ሞታሉ ጀለሶች ያምናሉ በፍቅር ክብር ለሚገባው ክብር እንጂ ሌላ ተጥም እኔ ስም አጥፋቱ ይቅር ታኛለ ገና ከዚህ በላይ ከከፍተው ማማሪ ስሜ ሲቀር እውነቴን ነው ያላውቅም ውሸት የኔ ዜማ ከመረረ በልስኳር ቃመ በሸጠ
አላው መጣላቴን ማን ነው ይመራል ያለህ ነው ኪራ እዚህ ጋር ማን ነው ባይዛው የሶስቱም በጣም አሪፍ ናቸው ቢግሮባም ኪራላስትም እና ኤፒ ሪስፔክት በጣም በቃ ታለንትድ ናቸው ምናምን ማለት የሚሰራው ስራ አሪፍ ነው ግን እንግዲህ ድንገት ከመረራችሁ ደግሞ ስኳር ቃሙበት አልጠለውም ጠላቴ ልጠቀምበት ንቀቱን ላርገው ማገዶ ምናምን በስመ ከባድ ከባድ ተቀመበት ንቀቱን ላርገው ማገዶ ፍም ላበጅበት አይ ደመናው ዳይ ማን ያለው ከኔ በላይ ሰበልገው ጧት ሚስኮር ከሳት ጅላይ አትመትነኝ አትሞክረኝ አትነካካኝ ፊት ሰጥህ ፊትን አታዙር አታርግን ጨካኝ አም ዊት ዘ ጋንግ አንደኛ ነኝ ወሳኝ ያለካኝን አልና ካለ ደፈረኝ ግን ጨካኝ ለወደደኝም ፍቅር ክብሬን እስካልተጋፋኝ ይኖር ካስ ሪሊስንን ሶ አላወራም በቃኝ አም ዊት ዘ ጋንግ አንደኛ ነኝ ወሳኝ ያለካኝን አልና ካለ ደፈረኝ ግን ጨካኝ ለወደደኝም ፍቅር ክብሬን እስካልተጋፋኝ ይኖር ካስ ሪሊስንን ሶ አላወራም በቃኝ አንደኛ ነኝ ወሳኝ እንግዲህ ቢግሮባ ኪራላስት እና ኤፒ በጣም አሪፍ ኮላቦሬሽን ነው ላለው ይሄ ቪዲዮ ደግሞ ማለት ነው ይሄ አሁን ሙዚኩ ቪዲዮ ቢሰራለት ደግሞ ምን ያህል አሪፍ እንደሚሆን ዝም ብዬ አሰብኩት እና ይሄን ነገር በደንብ አስቡበትላችኋለሁ እንግዲህ ለዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ ቪዲዮ ግምገማ ላይ ስንገባ ይሄን ቪዲዮ ከአስር ስንት እንሰጠዋለን እንግዲህ ፍሎ ተመችቶኛል ቢቱ ተመችቶኛል ግጥሙ ተመችቶኛል ኮላቦሬሽናቸው ተመችቶኛል አሪፍ ነው ቪዲዮ ደግሞ የግድ በቃ መስራት አለባችሁ ለዚህ ቪዲዮ መስራት አለባችሁ በቃ ግድ ነው ማለት ነው እና እንግዲህ እኔ ከአስር ስንት ሰጥቼዋለሁ እንግዲህ 8.9 ሰጥቼዋለሁ እናንተ ስንት እንደምትሰጡት እንግዲህ ኮሜንት ላይ አስቀምጡልኝ ሙዚቃውን ማዳመጥ ከፈለጋችሁ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ ለዛሬ ነበርን ቪዲዮ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ይመቻችሁ